ላይ ሁነቶችን ሊነግረን እዚህ ስቱዲዮ ነው የሚገኘው። ከሱ ጋር ቆይታ አደርጋለሁ። አስማማው እንደምንላል ሰለሞን ደህና ነኛለሁ። አዲስና ያልተለመደ ነገር ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉረቤታቸውን ጎብኝተዋል። የት አካባቢ ነው የተገኙ? እንዴ የነበረው ስሜት ምንድን ነው? መልካም እንግዲህ ሰለሞን የተፈጠረው ጠቅላይ ሚኒስትሩ የተገኙበት አካባቢ ማለት አዋሪ ጥይት ቤት አካባቢ ተብሎ የሚጠራው ከቤተ መንግስቱ በቅርብ ርቀት የሚገኝ አካባቢ ነው እና በዛ አካባቢ ላይ አንድ ደሳሳ ጎጆ አለች። የማዌ አዱኛ ጉታ ይባላሉ። እርሳቸው ባለቤታቸው በድሮ ጊዜ ወታደር የነበረ ዳር ድንበር ሲጠብቁ የነበሩ ናቸው። ስለዚህ ከባለቤታቸውም ከበርካታ ልጆቻቸውን ጋርም እዚች ጎጆ ቤት ላይ ከ50 ዓመታት በላይ ኑረዋል። የሚገኘው ቅድም እንደነገርኩ ከቤተ መንግስቱ በቅርብ ርቀት የምትገኘች፣ ነገር ግን ከእድሜ መብዛት አንጻር እርሳቸውም ማደስ የሚችሉበት አቅም ስለሌላቸው ቤቷ በአሁኑ ወቅት እየፈረሰች ነው የምትገኘው። ስለዚህም ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤተ መንግስቱ በቅርብ ርቀት ያለችዋን እዚህ ቤትም ተገኝተው አልጠበቁም። ሰዎችም በጣም ትልቅ የሆነ ደስታ የተሰማቸው በዛ ቦታ የተገኝተው ጠይቋቸዋል። በጣም ድንገተኛ ነበር። የአካባቢው ማህበረሰብ በጣም በትልቅ ደስታ ውስጥ ነው ነበር የነበረው። መጠየቅ ብቻ አይደለም፣ የአዲስ አበባ ከተማ አስተዳደር በዘንድሮ ዓመት የጀመረው የበጎ ፍቃድ አገልግሎት አለ። ከዚህ በጎ ፍቃድ አገልግሎቶች አንደኛው እንደዚህ ረዳት የሌላቸው ሰዎች መደገፍ የሚያተኩር ነው እና የእርሳቸው ቤት እኒህ ባለውለታ የነበሩ ባለቤታቸው በሀገር ባለውለታ የነበሩት ሰው የእርሳቸውን መደገፍ የሚፈልጓል አዲስ አበባ ከተማ አስተዳደር። ስለዚህ በዛ ቦታ ላይ ተገኝተው ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ቤት መልሶ ለማደስ የሚያስችል የማስጀመር ስራ ሰርተዋል ማለት ነው። ቀደም ብለን በምስሉ ላይ እንደተከታተል ነው። ስለዚህ ይህ የማዌ ቤት መልሶ የሚታደስበት ሁኔታ ፈጥሯል። በጣም በውስጡ በንግግራቸው የነበረው ሁኔታ የሚስብ ነበረ። ጎረቤት ሆነኝ እያላቸው እያሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለማዌ ይገልጹላቸው ነበር። ቡና አልጠሩኝም እያሉ ነበር እና በጣም ፈገግታን የሚያጭር ነበር፣ ያልተጠበቀው ነበር። እርሳቸውንም በዛን ወቅት የኢትዮጵያ ቴሌቪዥን አናግሯቸዋል። እንደዚህ አይነት ድርጊቶችን ወይም እንደዚህ አይነት ረዳት የሌላቸውን ሰዎች ዛሬ መደገፍ ስራ በዋነኝነት አለሙ ምንድን ነው፣ ሌሎች የሚያስተላልፈው መልእክት ነው ምንድን ነው የሚል ጠቅላይ ሚኒስትር ዶክተር አብይ አህመድን አነጋግሯቸዋል። እርሳቸው የሰጡን ምላሽ ተከታትለን እንመለስ። በጣም በፈራረሰ ቤት ውስጥ የሚኖሩ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ በማፍረስ በማብላት መተጋገዝን መደጋገፍና ፍቅርን አንድነትን እንዲያስተምሩ ማሳያ እንዲሆን ነው። እንግዲህ ሁል ጊዜ አገራዊ ፖለቲካ ጉዳዮች ስንነጋገር ቆይተናል። ላይ ላይ እያየን ታች ታችሁ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ በገንዘቡ እና በፍቅሩም ጭምር ድሃዎችን አዛውንቶችን በመርዳት በመንገድ የተጣሉ ሰዎች በማንሳት ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት ቤት በማደስ በማገዝ አዲስ በዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር ለማስተላለፍ ነው። እንግዲህ እንደተከታተልነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ይህን ቤት የማደስ ስራውን ካስጀመሩ በኋላ ይህንን መልእክት ለኢትዮጵያ ቴሌቪዥን ገልጸዋል። በወቅቱ የማሆይ አዱኛን ማናግረናቸው ነበር። ምን ሰማቸው? እርሳቸው በጣም ነው ደስተኛ የሆኑት። እኔ ሰው እንደሚወደኝ አውቃለሁ። እስካሁን ድረስ ሰዎች እየረዱኝ ነው እዚህ ያለሁትኝ። አሁን ደግሞ የአንድ ሀገር ጠቅላይ ሚኒስትር መጥቶ ቤቱን አድስሎታለሁ ሲለኝ አብሮኝ እኔ ጋር እዚህ ማዕድም ሲቆርስ፣ ቀደም ብለም እንዲሁም ያልገለጽኩት አብሮ ማዕድም ቆርሰዋል ማሆይ አቅርበውና በጣም እሳቸው በጣም ትልቅ እድሜያቸው የጨመረ ናቸውና እሳቸው በጣም ደስታቸውን የገለጹበት መንገድ በጣም ልብ የሚሰብር ነው። በጣም ደስተኛ መሆናቸውን ገልጿል። ቅድም እንደገለጽከው በቴክኒክ ችግር ዜናውን ሙሉ ባናደርስም በምሽትም ተመልካቾቻችን እሱን የሚያዩ ነው የሚሆን። እርሳቸው በተደረገላቸው ነገር መደሰታቸውን ገልጸዋል። ከዛም ባለፈም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝተው ነበር። እርሳቸውም ልክ እንደ ማሆይ አዱኛ ሁሉ ሌሎች በከተማው ያሉትን እንደዚህ ረዳት የሌላቸውን ሰዎች የመደገፍ ስራችን አጠናክረን እንቀጥላለን። በዘንድሮ ዓመት የተካሄደ የነበረው የበጎ ፍቃድ አገልግሎትም ዋነኛው አላማው ይህን ስለሆነ በቀጣይ ጊዜያትም የማገዝ ስራዎች ተጠናክረው ይቀጥላሉ የሚል ነው።
በአጠቃላይ በአግራችን ውስጥ ያለን ሴት ነው። ነገር ግን ብዙም ያልተለመደ በመሮቻችን ደረጃ እንደዚህ ያልተለመደ በጣም ደስ የሚልና ለሌሎም ሷሪያ መሆን የሚችል ነው። እንግዲህ ጠቅላይ ሚኒስትሩን ሲያደርጉ ማንኛ አላማው ቀድም ንግግራቸው ላይ እንደሰማው በተማሪዎች ላይም ቀድም በቀድሞ በተላለፈው ዜና ላይም እንደተገለጸው ዋንኛ አላማው በጣም ብዙን ሰዎች መርዳት የሚችሉበት አቅም ያላቸው አሉ። ነገር ግን በተለያዩ ምክንያቶች ይህን አላደረጉም። ስለዚህ አዲሱን አመት የመደመር ነው ካል መደመር መግለጽ ያለብን በየአካባቢያቸው ያሉትን መርዳት ያለብን ሰዎች በመርዳት ነው። ስለዚህ ይህ ሀሪያ ሊሆን የሚገባ ተግባር ነው። በሁሉም አካባቢ ያሉ አካባቢ ላይ ያለ ማህበረሰብ መርዳት የሚችል ሁሉም አትሌቱም ባላብቱም አርቲስቱም ሁሉም በያለበት ይሄን ያድርግ አሳስቧል። ዋንኛ ለሞም ይሄን ይመስል ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ጉረቤታቸውን መጠየቃቸውን ተመልክቶ እዛ አካባቢ የነበረውን ድባብ ሰፋ አድርገስ ላስቃኝን አስማማ አመሰግናለሁ። እኔም አመሰግናለሁ። አስማማው እናመሰግናለን። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የሰዓቱ ዜናችን እንደቀጠለ ነው። ኩዊንስ ኮሌጅ በተለያዩ ዘርፎች በቴክኒክና ሙያ እንደዚሁም በዲግሪ መርሃ ግብር ያሰለጠናቸውን ከ